አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዛሬው መልእክቴ ከትዳር የሚሸሹትን ወንድሞቼን ይመለከታል። ኡስታዝ፣ ይህን ርዕስ መስማት ሙስሊም እህቶች ይወዳሉ፣ ግን ደግሞ ሰምተው ሲጨርሱ ያላገቡት እህቶች ይታመሙብኛል። ምክንያቱም ብዙ ጠብቀዋልና ነው። ጨዋ ሆነው ክብራቸውን ሳያስደፍሩ አመታትን አስቆጠሩ፣ ግና ያ የሚጠብቁት ሰው አልመጣም። አንድ ሴት ትዳር በምትጠብቅበት ጊዜ ምናልባት እሷ ባሰበችው ጊዜ ሳይመጣ ይቀርና በጣም ሊረዝም ይችላል። አዩህል አሒባ፣ እንደው አቅለን እንደምንረዳው የትኛውም ነገር በጉጉት በጥበቃ በጣም ተፈልጎ የተገኘ ነገር ይጥማል ወይ ሳይጥምም ከተባለ እጅግ በጣም ይጥማል አይደል? አዎ፣ ያ ተስፋ ነው በእርግጥም ሕይወታችንን ያጣፈጠው። ጌታችን ሆይ ምስጋና ይግባ፣ ፍላጎታችንን ልቡናችን ውስጥ ያሳድርግ። ያ የፈለግነውንም ነገር እስክናገኝ ድረስ በተስፋ እንድንኖር ያስቻልክን፣ ሰብሩንም የሰጠህን፣ በመጨረሻም የምንፈልገውን እየቸርክ በደስታ ያንበሻብሽክን ጌታችን አላህ ሆይ እጹብ ድንቅ ምስጋና ይግባ። አላሁ ስብሓነሁ ወተዓላ ጋብቻን መረጋጊያ ብሎታል። ያላገባህ ወንድሜ የህሌና ሰላምን ታጣለህ። የህሌና ሰላምን ልትሰጥህ የምትችል የአካልህ ክፋይ እሷን ካላገኘህ ሰላም ልታገኝ አትችልም። ሊተስኩኑ ኢለይሃ፣ ወደ እሷ እንድትረጋጉ፣ የህሌና እረፍት እንድታገኙ ይላል። ያላገባህ ወንድሜ ዓለም ላይ ያሉትን ልብሶች ገዝተህ ብትለብስ ያለ እሷ ወይም የእሷን ቦታ ሊተካ የሚችል ልብስ የለም። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ ሚስቶቻችሁ ለእናንተ ልብሶቻችሁ ናቸው። የትኛው ልብስ? የውስጥ ልብስ ናቸው። የውስጥ ልብስ ከነትራ ምናምን ማለት አይደለም። የውስጥ ማንም የማያየው እሷ እንጂ እንደ ልብስ ልታገለግልህ ሊያገለግልህ የማይችል የሆነ ልብስ ማለት ነው። አዳዲስ ጥናቶች እንደሚያመለክቱት ከሆነ አሁን እድሜያቸው ከሰላሳ ዓመት በላይ የሆኑ ወጣቶች ከመቼውም ጊዜ በበለጠ ትዳር አልባ ናቸው። እስከዚህኛው እድሜያቸው ድረስ በብቸኝነት ከኖሩበት ምክንያቶች ዋናው በተለይም ወንዶች ስራ፣ ሀብት፣ እድገት የሚባሉ ነገሮችን ማስቀደማቸው ነው። እስቲ እንጠይቆ፣ ጥሩ ስራና ሀብት ከትዳር መቀደም አለባቸውን? እውን ልታገባት የምትፈልጋት ልጅ እነዚህን ክራይቴሪያዎች አስቀምጣለህ ነው? አይደለም። እኔ በአላሁ ስብሓነሁ ወተዓላ ምዬ የምናገረው ቢኖር ባለንበት ሴንቸሪ ውስጥ ያሉት እህቶቻችን በትንሽ ነገር ጋብቻን ይፈልጋሉ። የድሮ ትርኪ ምርኪ ጣጣ የለም፣ 3V+D ነበር አሉ ድሮ፣ ታውቁታላችሁ። አሁን የለም። መህሩን ራሱ ሁለት ጾታዎች ተገናኝተው ለመጋባት ተፈላልገው እኔ በርካታ እህቶች የጠየቁኛሉ። ይህን ጥያቄ ምን ትላለህ? ተነጋግረን ነበር፣ ሁሌ በስልክ ማውራት ሆነ፣ ኒካህ እንሰርና ሐላል እናድርገው ስንል ቆይ ቆይ ይሉናል። እነዚህን ወንዶች እርግፍ አድርጋችሁ ተዋቸው ነው ያልኳቸው። ዓላማ የላቸውም። አሁን ወንዶች ስራ ስላላቸው ብቻ ትዳር አይዙም አሉ። ሴቲቱም የግድ ባለ ስራ መሆን አለባት ባይ ናቸው። ካልሆነ ካለው የኑሮ ውድነት አንጻር አንዲትን ሴት ማስተዳደር አንችልም ሲሉ ይፈራሉ አሉ። ለምን ትፈራለህ? ለማዛ ተተኸወፉ ሚን ዘዋጅ? ለምን? ጀግና አይደለህም እንዴ አንተ? የነ አቡበክር፣ የነ ዑመር፣ የነ ዑስማን፣ የነ አልይ፣ የነ አብዱራህማን ኢብኑ አውፍ ረዲየላሁ አንሁም ተከታይ አይደለህም እንዴ አንተ? አዎ፣ ጋብቻ የሚያስፈራራ አይደለም፣ እስር ቤትም አይደለም። የህሌና ሰላም የምታገኝበት
የምትስመው ልጅ የምታገኝበት የኢስላምን ባንዲራ ከፍ የሚያደርጉ ትውልዶች የምታፈራበት የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና እውን የምታደርግበት የሳቸውን ኡመት የምታበዛበት ጋብቻ ከዚህም አልፎ መረጋጋ ጋብቻ ከዚህም አልፎ ግማሽ ኢማን ለምን ትፈራለህ? በቀላል ነገር ወደ ጋብቻ ንግባ እያለች መጠይቀህት እያለች ምን ነገር ማታስቀምጥ? እኔ እርግጠኛ ነኝ በአሁን ሰዓት ጥቂት እህቶች አይጠፉም ነገሩን የሚያካብዱ፣ ግን በፐርሰንት ስናስቀምጣቸው አብዛኞቹ በቀላል ነገር ወደ ጋብቻ መግባት ይፈልጋሉ። ምን የመሳሰሉ እህቶች አሉ ሁሉም ተናቸው። አልহামዱሊላህ አላህ ያብዛልን። ተደለም ትሸሻለህ አንተ لماذا عبد الله بن مسعود من اندره تاوقال له قال ابن مسعود لو لم يبقى من اجلي الا 10 ايام واعلم اني اموت في اخرها ولي طول النكاح فيهن لتزوجت مخافه الفتنه لني عصر قنات بቻ ነው يقروه لتموت ببال ያለሁትም ያስሩ ቀናት መጨረሻው 10ኛው ቀን ላይ ቢሆን የማግባቱ ችሎታ ካለኝ ሳላገባል ሞትም ለአንድ ቀን። አያችሁ ትዳርን ለአንድ ቀን ይመኙታል። የዲን የኢማን ግማሽ ማገኛ ስለሆነ ውስጣዊ ልብስ ስለሆነ አዎ ጋብቻ ደስ ይላል እንጂ ስሜትህን አርክተህ አጅር የምታገኝበት ነው። وفي بضع احدكم صدقه بلا الرسول عليه الصلاه والسلام ببلتاچو اجر الله انديت عند سو سميتون لماركات يانن سلسرا انديت ياغنيال علاچو بونجل بيادرغو سا ونجل يلبتم بحرام بيادرغو ونجل يلبتم مالو كذلك بحلال بكل سيادرغو اجر ياسكنيال اياچو قوي يكيسين بادونت ياقم مانسين غداين انديت نادرغو بيبالسا ፊትና ላይ ከመውደቅ የኔ ሚሏተን የተዳራቻ ያንቆለጳጳሱ አንድ ዳቦ ለሁለት በልቶ ማደር ይሻል ይሆን እንዴ? አባባይ ሁዲ ባዱ ነው ሳይሽ ገነ ጠግባሉ። ከዚህ ጉዱሉ ዓለም አንቻልሽኝና ሙሉነት ይሰማኛል። የብቸኝነትን መራር ጣም ከንግድ ያልቀምሶም ባካልም በመንፈስም ተጣምርሻለሁና ድንገት እንኳን ዱንያ ቢለያየን እና ብንራራቅ ቅርቤ ካሉ ሴቶች ሁሉ አቀርብ ያይሻለሁ አንቺ ሐላል ነሽና። ባካይ ነፍሴ ተረካባት ዘንድም አላህ ይሰጠኝ ውዱ ሀብቴ ነሽና እያሉ በትንሽ ነገርም ተብቃቅቶ መኖር ይሻል ይሆን እንዴ? ግማሽ ግማሽ ኢማን አግንታችሁ ሁለታችሁ ለምንድን ነው ጋብቻን መንፈራው? ረሱል አለይሂ ሰላቱ ወሰለም እኮ አደራ ብለውናል ያ ማዕሸረ ሸባብ አንተን ነው። አው ወጣት ከ18 አመት በኋላ እስከ 40 ድረስ ሊደርስ ይችላል ብለዋል። ወጣትነት እንደው ለማዎች ልዩነት ወጣት ያ ማዕሸረ ሸባብ ወይም እስከ 32 እስከ 33 እናንተ የወጣት ስብስቦች መንስተጣዓ ሚንኩሙል ባአ የጋብቻን ጣጣ የቻለ ፈልየተዘወች ያግባ። ለምን ትፈራለህ? ለምን ላጤ ሆነህ ከመሞት አግብተህ ብትሞት አይሻልም? እንደ አብዱላህ ኢብኑ መስዑድ ምኞት አንድ ቀን የቀረች ይባል አገባለሁ ሆኖ ስታገባ አይነህ ሰላም ያገኛል ብልትህ ከሐራም ይድናል። ውድ ወንድሜ አትፍራ ጋብቻን አትፍራ። የሚያስፈራሩህን ነገሮች በሙሉ ወደ ኋላ ውልቅ አርገታቸው። አሁን ስኬት ጫፍ የለውም። አንዱ ሲሳካልህ ሌላውን ነገር ለማሳካት ትሮጣለህ። በርግጥም ዱንያን የተራብ ሁሉ ሳይጠግባት ሳይሞላለት እንዲሁ ሲዳክር ይከርምና በመጨረሻም እርሱ ራሱ ከዱንያ ይጎላል። አንተም ከመጉደልህ በፊት ኢማንህን የምታሟላለህ ሙእሚን ሴት ቶሎ ፈልገህ አግባ። የዲንህን ግማሽ በእጅህ ውስጥ ታደርገዋለህ። ጥሩ ሴት አላህ የሰጠው በዲኑ ላይ ግማሹን አግዞታል አላህ። በግማሹ አላህን ይፍራ። ያላገባ ግማሹም የለም። ያገባ ግማሹን በእጁ አርጓል። አላህን ሊፈራ የሚገባው በቀረው ግማሽ ነው።
50% በእጅህ ነው ያለው ማለት ነው በትዳር። ታዲያ ይሄንን 50 በቀላል መንገድ ወደ ትዳር ገብተህ ማግኘት አትፈልግም? አንተ በጋብቻ የምታገኘው ልጅ ከመጀመሪያቱ ለልጅ ጀምረ اللهم جنبنا وجنب الشيطان ما رزقتنا بسم الله ብለህ ጀምረው። በዛች ግንኙነት የተጸነሰ ልጅ ከተወለደ ከሸይጣን ተጠብቀዋል። ያን ልጅ እስላማዊ አስተዳደግ አሳድገው ፈደቃ የማይቋረጥ የሆነ ፈደቃ የምታገኘው በትዳር ውስጥ ነው። ትዳርን የሚሸሹ እንና አገኙ ጋብቻህን የረሱልና አለይሂ ሰላቱ ወሰላም ሱና ትእዛዝ ፈለግ ለመከተል ለይተህ አገባህ ደግሞ ሱብሃንአላህ አጅር በአጅር ትሆናለህ። ለምን ትሸሻለህ ጋብቻህን? ለምን አትፍራ? ድህነት ፈርተህ ከሆነ አላህ ቃል ገብቶልሃል። ሶስት ሰዎችን አላህ ሊረዳቸው በራሱ ላይ ቃል ገብቷል። ከነዛ ሶስቱ ከሐራም ራሱን ለመጠበቅ ብሎ የሚያገባ እየኮኑ ፉቀራአ ይግኒሂሙ አላሁ ሚን ፈድሊሂ ደሃዎች እንኳን ቢሆኑ አጋቧቸው ነው የሚለው ቁርአን። አላህ ከችሮታው ያብቃቃቸዋል። الصحابي الجليل ምንድነው ያለው? ታላቁ ሰሃቢ ሀብትን የፈለገ እርግጠኛ ሆኖ ወደ ጋብቻ ይግባሉ። ሳታገባ ስትቀርኩ ፈተና ውስጥ ወድቃለህ። ረሱል አለይሂ ሰላቱ ወሰለም ምን ብለዋል? ما تركت بعدي في الناس فتنة أضر على الرجال من النساء رواه البخاري ومسلم. እህቶቼ በተፈጥሯቸው ነው በተፈጥሯቸው አላህ ውብ አድርጎ ስለፈጠራቸው ፈታኞች ናቸው። ወዶ ካደለም እርግጥ አንዳንዶቹ ከዚህም ተጨማሪ በራሳቸው ንግግር በራሳቸው አረማመድ በራሳቸው አለባበስ ወንዶችን ሊፈትኑ ይችላሉ። ግን ከኔም እልፈት በኋላ አለ ረሱል አለይሂ ሰላቱ ወሰለም በኡመቴ ላይ የምፈራል ለኡመቶች የምፈራላቸው አደጋ ቢኖር እንደ ሴት የለም አሉ። ተፈጥሯቸው ራሱ ታዲያ ከእንደዚህ አይነት ፍትና ራስህን የምትጠብቀው እኮ ጋብቻ ውስጥ ስትገባ ነው። ጋብቻ ደስ ይላል። አዎ የማውቁት ሀገር አይናፍቅም ሆነ እንጂ ዛሬ ድንገትም በስልክ እየተደዋወልክ አፈቅርሻለሁ አፈቅርሃለሁ እየተባባላችሁ እየተጻጻፋችሁ የልብ ቅርጽ እየተላላካችሁ ራሳችሁን የምታረኩ ካላችሁ ራሳችሁን እየሸወዳችሁ ነው ያላችሁት። ይሄ ማርካት ሳይሆን ራስን ማቃጠል ይባላል። ራስን ማሰቃየት ይባላል። ወንጀል ውስጥ ነው። ከጋብቻ በኋላ ግን የፈለከውን ነገር ብትላት የፈለክሽውን ነገር ብትዩ አጅር ያስገኛል ሐላል እስከሆነ ድረስ። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. አላህ ብቸኛ አምላክ ለመሆኑ ብቸኛ ጌታ ለመሆኑ ከመገለጫዎቹ አንዱ ከናንተው የናንተን የትዳር ጓደኞች መፍጠሩ ለተስኩኑ ኢለይሃ ወደሷ እንድትረጉ ሚስት የሌለው ሁሌ መርጊያ የለው። መተኛው ያማረ ፍራሽ ቢሆን አልተኛም። የፈለከውን አይነት ምግብ አማርጣ ብትበላ ረሃብተኛ ነህ። የፈለከውን ሐላል የሆነ መጠጥ ገዝተህ ብትጠጣ ጥመኛ ነህ። አዎ ስነግርህ ሞክሬው ነው ላጤ ብሆን ኑሮ። አዎ አብዱልመጂድ እኮ መቼ ያውቀዋልና ትለኝ ነበር። ሞክረው አትፍራ። ወንድሞቼ እህቶቻችን እናንተን እየጠበቁ ነው። ና ወደ ወንጀል እንዳይገቡ ልታግዟቸው ግድ ይላችኋል። አለበለዚያ ግን ስለ ራሳችሁ ብቻ አይደለም ወንድሞቼ ስለ እህቶቻችንም ተጠየቃላችሁ።